አክብሮቴ ሰላምታችን በያላችሁበት በትድረስ የተወደዳ ሸገር ታይም ስበት ሰቦች እንዴት ናችሁ እለት ማክሰኞ ጥቅምት 27 ቀን የቻናላችን መረጃ ቅኝቶች ሰዓታቸውን ጠብቀው ተጀመሩ ተተለመደው ወቅታዊ አገረኛ ጉዳዮች እንዲሁም የመገናኛ ብዙ መነጋገሪያ ርዕሰ ነጥቦች በቅኝታችን የሚደመጥ ይሆናል በቅድሚያም አበይት ነጥቦቹን በጭሩና አስተወቃችሁም ታዋቂ ስም ያላቸው በጀግንነታቸው የተመሰከረላቸው ጄኔራል ከመከላከያ ሰራዊት ለቀቁ እየተባለ ነው እዚህ ጄኔራል ላይ ከሰሞኑ በስፋት እየተወረ የሚገኘው መረጃ ምን ያለ እውነት ነው የሚለውን ጉዳይ ከታማኝ የመረጃ ምንጮቻችን ያረጋግጥነውን ምስጢር በእለቱ የመረጃ ቅኝታችን የምናጋራች ይሆናል የአማራ ክልል አስሩም ዩኒቨርሲቲዎች የተካሄደ ከሚገኘው ግጭት ጋር በተያያዘ ያሰሙት አቋም በአጭር ቀናት ውስጥ መነጋገሪያ ሆኗል የተማሪዎችና የወላጆች ጭንቀት እንዲሁም የአማራ ክልል በፍጥነት የሰጠው ማስተባበያ በመረጃ ቅኝታችን እንመለከተዋለን ከዚህ ውጪ አብይ በነደብረ ጽዮን አዲስ የራ እንደተጀመረባቸው በአደባባይ በይፋ ተናግረዋል አዲሱን የአራት ኪሎና መቀለይ ፍትጫም በወፍ ረር የመንቃኝ ይሆናል ሌሎችም ወቅታዊና አግራያ ጉዳዮች የለቱ መረጃ ቅኝታችን ማጥንጠኛዎች ናቸው እንደተለመደውም ያዳመጣችሁን አብራችሁ እንድትቆዩ በአክብሮት ጋበዝን ወደ ቀዳሚ መረጃ ቅኝታችን አርስተ ነጥብ እናምራችሁ ታዋቂ ስም ያላቸው በጀግንነታቸው የተመሰከረላቸው ጄኔራል ከመከላከያ ሰራዊት ለቀቁ እየተባለ ነው የዚህ ብርጋዴር ጄራል ላይ የተወራው መረጃ ምን ያህል እውነት ነው ከምንጮቻችን እያረጋገጥ ነውን ጉዳይ እናጋራችሁ በርከት ያሉ የማህበራዊ ትስስር ገጾች በሰሜን ኢትዮጵያው ጦርነት ሰርተውታል በተባለው ጀብዱ ዝናና ያተረፉት ጄራል ሻምበል በየነ ባለከዘራው ከመከላከያ ለቀቁ የሚል መረጃዎችን እያሰራጩ ይገኛሉ የቀድሞ ክፍለ ጦር መሪ ለሁለት ዓመታት በዘለቀው ጦርነት በኤርትራ ተራራ የመድንበር ቦታዎች በትግራይ ክልል ከሽራሮ እስከ በአማራ ክልል ከደቡብ ወሎ እስከ አፋር በረሃብ ማሸሎቆዎች ድረስ እጅግ አስደናቂ ጀብዶ በመፈጸም ስማቸው ይናኘው የያኔ ኮሎኔል የአሁኑ ጄኔራል ሻምበል በየነ በመጨረሻም የህት መጠነ ሰፊ ማጥቃት ዘመቻ ተመጥተው በውጭ ሀገር ከፍተኛ የተባለ ህክምና ሲደረግላቸው ቆይተዋል ጄኔራል ሻምበል በትግራይ ዘመቻ ወቅት ሲያዋጉ የነበሩት ለ ሶስት የቆስለው ጭምር እንደነበር ይታወሳል ጄኔራሉ ምንም እንኳን ፊታቸው አካባቢ በስናይፐር የደርሰባቸው ጉዳት ጠባሳ ጥሎ ቢያልፍባቸውም ወደ ጦር ሰራዊቱ ግን በክብር ተመልሰው እንደነበ እንደነበር ይታወቃል አሁን ያሉበት የአዛዥነት ደረጃ በሁል ባይታወቅም ርጋዴር ጄኔራል ሻምበል በየነ ግን የመከላከያ ሰራዊት ከፍተኛ መኮንን ሆነው እየሰሩ እንደነበር ምንጮቻችን ነግረውናል አመት በፊት ኢትዮ 360 የተባለው ባህርማዶ የሚገኝ የኢትዮ ገጽ መንግስት በክፉ ቀን በረሃ ለበረሃ የተንከራትተውን አያሌ ያልተነገሩ ጀብዶ የፈጸመውን ጄኔራል ተጠቅሞ ጣለው የሚል ዘጋ መስራቱ ጄኔራሉ በይፋ ወጥተው ሚዲያውንም ግለሰቦችንም በማውገዝ በጠቅላይ ሚኒስትር አብይ አህመድ ትእዛዝ የደረሰባቸው ከባድ ምት እንዲሽር ቁጥር እንድ የተባለውን ህክምና በባህር ማዶ ፍቃዱ አድርገው እንደተመለሱ ገልጸው ነበር ለኢትዮ 360 ዘገባ መነሻ ምክንያት የተባለው በሰሜን ኢትዮጵያው ጦርነት ተዋግተው ና ዋግተው የክብር የጀግና ሽልማት የተሸለሙ ሞኮኖች ሲሸለሙ ታላቅ ጀብዱ የፈጸሙ ብርጋዴ ጄራል ሻምበል በየነ የዚህ ክብር አካል አልተደረጉም የሚል ሲሆን ለዚህ ምክንያቱ ጄራሉ በአንደኛው ና ሁለተኛው ዙር ጦርነት ጊዜ ፖለቲከኞች ላይ ትችት አሰምቷል በሚል ግምገማ ተደርጎባቸው ነው ሲሉ በወቅቱ ተንትነው ነበር በቅርብ ጊዜያት በአማራ ክልል የተደረገ በሚገኘው ግጭት አንዴ በጎጃም ይላ ጊዜ ደግሞ በራያ ሰራዊቱን እየመራ ወቅቷል የሚሉ ወሬዎችም ሲና ሲያናፈዙ ቆይተዋል ከሰሞኑ የሚወጡ መረጃዎች ግን በጋር ጄኔራል ሻምበል በየነ ፊታቸው ላይ ከደረሰባቸው ጉዳት በኋላ በቦርድ ከመከላከያ ሰራዊት ተሰናብተዋል ሲሉ ነው የሚገልጹት ይህንን መላመት ይዘን ወደ ታማኝ የሸገር ታይምስ ምንጮች ማረጋገጭ ጠየቅን ሲሆን የሰራዊቱ ምንጮቻችን ተከታዩ ማረጋገጫ ሰጥተውናል በአንደኛውና ሁለተኛው ዙር የሰሜን ኢትዮጵያው ጦርነት ታላቅ ጀብዱ ፈጽሟል የተባለላቸው ብርጋሬድ ጄኔራል ሻምበል በየነ መከላከያ ሰራዊት ውስጥ የሚከበር ስም ካላቸው መኮኖች መካከል አንዱ ናቸው ነገር ግን በደረሰባቸው ከባድ ምት ቁስ ሁነው ህክምናቸውንም በ አርማዶ አጠናቀው የተመለሱ ቢሆንም መደበኛነት የቀድሞ ስራቸው ላይ አይገኙም ይህ ማለት ግን በቦርድ ከመከላከያ ሰራዊት ተሰናብቷል ማለት አይደለም ብሪጋዴር ጄኔራል ሻምብል በየን የሚታወቁት በአዋጊነት ወይንም በኦፕሬሽን አዛዥነት ነው ከጉዳታቸው በኋላ ግን በተለመደው የአዋጊነት ስራቸው ላይ አይደሉም እጅግ በርከት ያለ ቁጥር ባሉ የመከላከያ ሰራዊት አደረጃጀት ውስጥም የአዛዥነት ሚናቸው በይፋ የማይታወቅ ሲሆን በዚህ ሰዓት አክቲቭ ኮማንዲንግ ኦፕሬሽን ላይ ናቸው ብሎ መናገር አያስደፍርም ነገር ግን ወደፊት በተለየ ሰራዊት አዛዥነት ሚና በስታፍ አባልነት በውትድርና ሙያ አሰልጣኝነት በሰላም አስከባሪነት አሊያን በትምህርት ዘርፍ ሊመለሱ የሚችልበት እድል ግን አለ ብለዋል ምንጮች የለቱ መረጃ ቅኝታችን እንደቀጠለ ነው የተወደዳሪ ሸግር ታይምስ ቤተሰቦች ወደ ጉዳያችን አምራችሁ የአማራ ክልል አስሩ ዩኒቨርሲቲዎች ተካሄደ ከሚገኘው ግጭት ጋር በተያዘ ያሰሙት አቋም በአጭር ቀናት ውስጥ መነጋገሪያ ሆኗል በአማራ ክልል ሁሉም ዩኒቨርሲቲዎች ላልተወሰነ ጊዜ ተማሪዎቻቸው እንደማይጠሩ ዩኒቨርሲቲዎች ፎረም ገልጾ ነበር በአማራ ክልል በቀጠለው ግጭት ምክንያት ዩኒቨርሲቲዎች መደበኛ ስራቸው በቅርቡ እንደማይመለሱ የክልሉ ከፍተኛ ትምህርት ተቋማት ፎረም መናገሩን የአሜሪካ ድምፅ ዘግበው ነበር የፎረሙ ዋና ጸሐፊ ዶክተር አስማረ ባለፈው ሳምንት መጨረሻ ከአሜሪካ ድምፅ ጋር በነበራቸው ቆይ ሁኔታ በክልሉ የሚገኙ አስሩም ዩኒቨርሲቲዎች የክልሉ ጸጥታ ሁኔታ እስኪሻሻል ድረስ ተማሪዎቻቸው እንደማይጠሩ የጋራ መግባባት ላይ እንደደረሱ ነበር የገለጹት ተለዋዋጭነት ባለው የክልሉ ጸጥታ ምክንያት መንገድ መዘጋቱ ተማሪዎች ወደ ግቢ ከገቡ በኋላ ግጭት ቢነሳ ዩኒቨርሲቲዎቹ ሀላፊነት መውሰድ ስለማይችሉ እንዲሁም ከምግብ ጀምሮ ለዩኒቨርሲቲዎች ልዩ ልዩ ግብአቶችን ያቅርቡ የነበሩ አካላት ከቦታ ቦታ መንቀሳቀስ እንደማይችሉ ማስታወቃቸውም ለፎረም ውሳኔ መሰረት እንደሆኑ ጸሐፊው አስረድተዋል ይሁንና ለዝገቡ ሀሳባቸውን ሰጥቶ የነበሩ ተማሪዎች በአሁኑ ሰዓት ዩኒቨርሲቲዎቹ ቢጠሯቸው እንደሚገቡ ገልጸል ል።የተማሪዎች ወላጆች በአንጻሩ የፎረሙን ውሳኔ እንደሚቀበሉ ተናግረዋል በጉዳዩ ዙሪያ እንደተሰማው ከሆነ ግን በአማራ ክልል የሚገኙ ከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ዶክተር አስማረ ደጀን የአማራ ክልል ዩኒቨርሲቲዎችን አቋም በተመለከተ በማህበራዊ ሚዲያ ሲዘዋወር የነበረው መረጃ እየተሳሳተ ነው ሲሉ አስተባብለዋል ከቀናት በፊት ቪኦኤ ሬዲዮ ጣቢያ ፎረም ዋና ጸሐፊ ዶክተር አስማረ ደጀን ዋቢያዊ በማድረግ ባወጣው ዘገባ በአማራ ክልል የሚገኙ የአስር ዩኒቨርሲቲ ፕሬዝዳንቶች ከክል ወቅታዊ ጸጥታ ሁኔታ አኳያ የሚማር ማስተማር ሂደትን ማስቀጠል ይቻል እንደሆነ ውይይት ካደረጉ በኋላ ሁኔታው በቅርቡ ተማሪዎችን ተቀብሎ የመማር ማስተማር ሂደት ለማስከተል የሚያስችል እንዳልሆነ የጋራ መግባባት ላይ መድረሳቸው ተገልጿል በተጨማሪም ዶክተር አስማራ ደጀን ለሬዲዮ ጣቢያው በሰጡት ቃል ተማሪዎች ገብተው ግጭቶች በሚመጡበት ጊዜ ዩኒቨርሲቲዎች ሀላፊነት እንደማይወስዱ ዩኒቨርሲቲዎች ለ2016 የሚሆን የምግብ አቅርቦት ማዘጋጀት የነበረባቸው ቢሆንም አቅራቢዎቹ ከቦታ ቦታ ምርት ካለበት ቦታ ተዘዋውረው መግዛት ስላልቻሉ የምግብ ግብአቶች በጠቅላላው ተማሪ ሊያስጠራ የሚችል እንዳልሆነ ገልጸዋል ፎረሙ ትምህርት ሚኒስቴር ለ2016 ትምህርት ዘመን በአሁኑ ሰዓት ተማሪዎችን ጥሩ እያለ ነው ብሎ ለጸጥቶ ሀላፊነት የሚወስ የሚወስድ አካል ከሌላ ይህን ማድረግ እንደሚያስቸግር ነው የገለጸው ከዚህ ባለፈ የፎረሙ አባል ና ማርቆስ ዩኒቨርሲቲ ፕሬዚዳንት ዶክተር ታፈረ መላኩ በአካባቢው ቀጥለው አለመረጋጋት ተማሪዎችን ወደ ትምህርት ገበታቸው ለመመለስ እንደማያስችር ከተስማሙት የፎረሙ አባላት እንደሆኑ ገልጿል ያለው ሁኔታ ካልተሻሻለ በስተቀራውን ባለው ሀገር ሁኔታ ላይ ግቢ ውስጥ ተማሪ ማስገባት በእጅጉ ፈታኝ እንደሚሆን ና ለልጆችም ደህንነት በጣም አስጊ መሆኑን ፕሬዚዳንቱ ለጣቢያው ተናግረዋል ይህ መረጃ ከተሰራጨ ከቅናት በኋላ የፎረሙ ዋና ጸሐፊ ዶክተር አስማረ ደጀል ለአማራ ሚዲያ ኮርፖሬሽን በሰጡት ቃል ሰሞኑ የተሰራጨው መረጃ በአማራ ክልል ከፍተኛ ትምህርት ተቋማት ፎረም ያልተባለ ና ስህተት ነው ብለዋል በአማራ ክልል የሚገኙ ዩኒቨርሲቲዎች ተማሪዎችን ለመቀበል አመች ሁኔታዎችን እየተጠባበቁ ነው ሲሉ ተናግረዋል በክልሉ የሚገኙ አንዳንድ ዩኒቨርሲቲዎች ተማሪዎችን መጥራት መጀመራቸውንም ገልጸው ወለው ዩኒቨርሲቲ ለተማሪዎች ጥሪ ማስተላለፉ በምሳሌነት ጠቅሰዋል አብዛኞቹ በክልል ውስጥ የሚገኙ ከፍተኛ ትምህርት ተቋማት የሁለተኛና ና ሶስተኛ ዲግሪ ተማሪዎችን እየጠሩ ያሉ ሲሆን ብዙ ተማሪዎችን በአንድ ጊዜ ለመጥራት ግን የግብት ችግር ለተቋማቱ እንቅፋቱ ነዋል ብለዋል ዶክተር አስማረ በክልሉ የተፈጠሩ የሰላም እጦት ግብት አቅራቢዎች ከቦታ ቦታ ተንቀሳቀስ ተጠቅሶ ለማቅረብ የተቸገሩ ቢሆንም ዩኒቨርሲቲዎች የቅድመ ዝግጅት ስራ እየሰሩ መሆኑን አስታውቀዋል በየአካባቢው ባሉ አቅራቢዎች ግባት እንዲያቀርቡ እየተደረገ ነውም ብለዋል የከፍተኛ ትምህርት ተቋማቱ ትምህርት ሚኒስቴር ተማሪዎችን ተቀበሉ በሚልበት ጊዜ የማይቀበሉበት ምክንያት እንደሌለም ገልጸዋል ክልሉ ያጋጥሙ የጸጥታ ችግር የተሻሻለ ከመጣ ተቋማቱ ተማሪዎቻቸውን ወዲያው ይጠራሉ ተማሪዎችን አይጠሩም የተባለው ስተት ነው አልተባለም ሲሉ ተናግረዋል አንዳንድ ዩኒቨርሲቲዎች ግባት ለማግኘት ከመቸገራቸው ውጭ የመማሪያ ክፍሎችን አጽድተዋል እድሳት የሚያስፈልጋቸውንም አድሷል። ለትምህርት ዘመኑም የመማር ለማስተማር ዝግጁ ሲሉ ለክልሉ ሚዲያ ተናግረዋል የለዝ መረጃ ቂታችን እንደቀጠለ ነው ወሌላኛው ጉዳያችን አምራችሁ አብይ በነደብረ ጽዮን አዲሱ ሴራ እንደተጀመረባቸው በአደባባይ በይፋ ተናግረዋል አዲሱ የአራት ኪሎና መቀሌ ፍጥጫ የፌዴራል መንግስት ለመጀመሪያ ጊዜ በትግራይ ጊዜ አስተር ላይ ትችት ሰንዝረዋል ፌዴራል መንግስት በፕሪቶሪ ዘላቂ ተኩስ አቁም ስምነት መሰረት በተቋቋመው የትግራይ ጊዜ አስተር ላይ ነው ለመጀመሪያ ጊዜ ትችት የሰነዘረው በሰሜን ኢትዮጵያ ሁለት ዓመታት የቆየው ደማፋሳሽ ጦርነት የተቋጨው ፌዴራል መንግስትና ህወሀት በፕሪቶሪያ ደቡብ አፍሪካ ጥቅምት 2015 ባደረጉት የሰላም ስምነት ነበር ሚኒስትር ኮሚኒኬሽን ትናንት በወጣው መግለጫ የፌዴራል መንግስት በጦርነት ምክንያት የተፈጠረው ቁስል እንዲሽር ረዥም ርቀት መጓዙን ገልጿል መንግስት የስምነቱ መፈረም ተከትሎ የነበረውን ጥላቻ ለማስወገድ በአፈ የታገሰ ጫፉ የሚመራ የሉካን ቡድን ወደ ትግራይ መጓዙን በበጎ አንስተዋል መንግስት እንደገለጸው የትግራይ ጊዜ አሰራር ሲመሰረት የአመራሩን ቦታ ክልሉ እንዲወስ የተደረገው መሳሳብ መጓታትን ለማስቀረት ነው ብለዋል ከስምነቱ በኋላ በትግራይ ባንክን ቴሌኮሚኒኬሽን ና ትራንስፖርትን ጨምሮ መሰረታዊ አገልግሎቶች ስራ እንዲጀምሩ በማድረግ ሀላፊነቱን መወጣቱንም ገልጿል ስምነቱም በተሟላ መልኩ ለመፈጸመ ሞ የገለጸው መንግስት በጊዜ ያሳረሩ በኩል ግን ችግር መኖሩን ጠቅሷል መንግስት በስምነቱ አወዛጋቢ ተብሎ የተጠቀሱ ቦታዎች ጉዳይ በህገ መንግስቱ መሰረት ልባት ለመስጠት በእንቅስቃሴ ላይ መሆኑንም ይፋ አድርጓል ስምነቱን ለመፈጸም ከሚጠበቅበት በላይ መሄዱን የገለጸው መንግስት በጊዜ ያሳረሩ በኩል እግር የመጎተት አዝማሚያ ይታያል ብሏል መንግስት ቅሬታውን በጥቅሉ ከመግለጽ ባለፈ በጊዜ ያሳረሩ በኩል አልተፈጸሙም ያላቸውን የስምነት ነጥቦች አልጠቀሰም ጊዜ ያሳርሩ በዚህ ጉዳይ እስካሁን ያለው ነገር የለም ነገር ግን የያሳሩ ፕሬዚዳንት ጌታቸው ረዳ በትግራይ ቴሌቪዥን ጊዜኛ ዝግጅት ላይ በሰጡት ቃለ ለምልልስ የፌዴራል መንግስት የራሱን የቤት ስራ የፕሪቶሪያን ስምነት ቆልፍ ስምነቶችን አላከበረም ያሉ ሲሆን ለአብነት ያህል ትግራይ ተፈናቂዎች ወደ ቀያቸው አለመመለስ የወልቃየትና ራያ አሳሮች አለመፍረስ እንዲሁም የኤርትራ ጦር ሰራዊት አሁንም ከኢትዮጵያ ለዋላዊ መሬት አለመውጣቱን በምሳሌነት ጠቃቅሰዋል የታቸው በወልቃየትና ራያ ምርጫ ቢደረግ ችግር አልነበረውም በማለት ነገር ግን ትናንት ዜጎቻችን ያፈናቀሉና በአስተዳዳሪነት ላይ ያሉ ሰዎች እስካል ተወገዱ ድረስ እነዚህን ዜጎች መልሰን ብናሰፍር ራስን ማጥፋት ነው ሲሉም ወግተዋል የለቱ መረጃ ቅኝታችን እንደቀጠለ ነው ወደ ሌላኛው ጉዳያችን አለፍን 49 የኢትዮጵያ ስደተኞች በኬንያ በቁጥር ስር መዋላቸው ተሰማ የተለያዩ ድንበሮች በጎጥ መንገድ ወደ ደቡብ አፍሪካ ለመሻገር የሞክሩ 49 ኢትዮጵያያን ስደተኞችን በኬንያ ናይሮቢ የሚገኙ ሁለት የተለያዩ ከተሞች ውስጥ በቁጥር ስር መዋሉን የአገሪቷ ፖሊስ አስታውቋል የኬንያ ፖሊስ ወደ ሌሎች ሀገራት ለመሻገር ሲሞክሩ በተለያዩ አገሪቱ ክፍሎች በቁጥር ስር የሚውሉ ኢትዮጵያን ቁጥር ከእለት ወደ ዕለት እየጨመረ ምጣቱ እንዳሳሰበው ገልጿል አንዳንድ ፖሊስ ጣቢዎች በርካታ ኢትዮጵያውያን ስደተኞች መጨናነቃቸው ለዘስታር የገለጹት አንድ የሀገሪቱ ፖሊስ መኮንን ስደተኞችን መበገብም ሆነ ከእነርሱ ጋር ከመግባባት አስቸጋሪ የሆነ መምጣቱን ተናግረዋል ባለፈው ሳምንት አሙስ ጥቅምት 2016 በቁጥር ስር ከዋሉት ኢትዮጵያውያን አብዛኞቹ ትክክለኛ ኢሚግሬሽን የጉዞ ሰነድ አለመያዛቸውን ያስረዱት መኮንኑ አንዳንዶቹ በእንግሊዝኛ ወይም በኪስዋል መግባባት አለመቻላቸውም ችግር መፍጠሩን ተናግረዋል አብዛኞቹ ስደተኞች በህገወጥ ወጥ አዘዋሪዎች መጨርበራቸውን የገለጹ ሲሆን ወደሚሄዱበት ሀገር ለመንቀሳቀስ በመጠባበቅ ላይ እያሉ አስከፊ ሁኔታ መጎዳታቸውን መኮንኑ ጨምረው ገልጸዋል ችግሩን ለመቅረፍ አስቸኳይ እርምጃዎች እንዲወሰዱም ጠይቀዋል ሲም ባለፈው ሀሙስ ማምሻውን 31 ስደተኞች ኮማሮክ በሚባል አካባቢ በሚገኝ ቤት ውስጥ አዘዋዋሪያቸውን በመጠበቅ ላይ እያሉ በቁጥር ስር መዋላቸው የተገለጸ ሲሆን ስደተኞቹም ከ14 እስከ 45 ባሉ የእድሜ ክልል ውስጥ እንደሚገኙ ፖሊስ አስታውቋል እነዚህ 31 ስደተኞች ወደ ኮዮሌ ፖሊስ ጣቢያ ተወስደው ክስ የተመሰረተባቸው ሲሆን ወደ ሀገራቸው እንዲመለሱ እንደተወሰነባቸውም ዘስታር በዘገቡ አመላክቷል በተጨማሪም ሌሎች 18 ኢትዮጵያውያን በጆን ሳጉ ሀሩማ ተብሎ በሚጠራ አካባቢ በሚገኝ መኖሪያ ቤት ውስጥ በቁጥጥር ስር መዋላቸው የተ የገለጸ ሲሆን ወደ ደቡብ አፍሪካ ማቅናት ላይ እንደነበሩ ለፖሊስ በአስተርጓሚ መናገራቸው ተገልጿል ስደተኞቹ ከ15 እና 35 ባለው እድሜ ክልል ውስጥ እንደሚገኙም ተመላክቷል ስደተኞቹም በህገ ወጥ መንገድ ሲያዘዋውሩ የነበሩ አዘዋሪዎች ለጊዜው መሰራቸው በፖሊስ እየተፈለጉ እንደሚገኝም ተገልጿል የሀገሪቷ ፖሊስ ከኢትዮጵያ የሚመጡ አብዛኞቹ ስደተኞች ወደ ደቡብ አፍሪካ ና መካከለኛው መስራቅ ለማቅናት የሞያሌ መንገድ እንደሚጠቀሙ የገለጸ ሲሆን ነገር ግን ወደ ቀጥ መዳረሻቸው ለመጓዝ በሚጠባበቁበት ወቅት በአገሪቱ በተለያዩ ቦታዎች ላይ በቁጥር ስርያሉ እንደሚገኙ አስታውቋል ዚህ ቀደም በጋራ መሆር ላይ አንድ ኢትዮጵያዊ በናይሮቢ 12 ኢትዮጵያን በማዘወር ወንጀል ተከሶ የ31 ዓመት ስራት እንደተፈረደበት አዲስ መረዳ መዘገቧ ይታወሳል የበቃል ጌታቸው የተባለውና አዲናን ሙሐመድ ጋላኑ በሚል ተጨማሪ ስም የሚታወቀው ይህ ገለሰብ ኬንያ መንግስት ለውጭ አገር ዜጎች የሚሰጠውን አስርተኛ መታወቂያ ይዞ ሲንቀሳቀስ የነበረ ሲሆን በኬንያ በህገወጥ የሰዎች ዝውውር ወንጀል 31 ዓመታትን በእስር እንዳያሳልፍ በናይሮቢ የሚገኝ ፍርድ ቤት ብይና ስር አልፎበታል ለቱ መረጃ ቅኝታችን አበቃም ትላዳመጣችሁን አመሰገንን በያላችሁበት ሰናይ ጊዜ ሆንላችሁ ለሻራች ምርጃ ቅኝቶች እንዲሁም ለታይ ዜናዎች ሰዓታቸውን ጠብቀው ይቀጥላሉ ለአሁኑ ስለሰማችሁን አመስግናል ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን